በዚህኛው ቪዲዮ የምናየው different ፎርምስ ኦፍ ኤነርጂ ወይም ደግሞ ጉልበት ሊገኝባቸው የሚችሉ የተለያዩ ሁነቶች ወይም ደግሞ የተለያዩ መንገዶች ልንለው እንችላለን ስለዚህ ጉልበት በምን በምን አይነት ሁኔታ ወይም ደግሞ ኤነርጂ እያልን የምንጠራው ነገር በምን በምን አይነት ሁኔታ ሊገኝ ይችላል የሚለው ነገር በደንብ የምናይበት ቪዲዮ ነው የሚሆነው ስለዚህ የመጀመሪያው ኤነርጂ የሚገኝበት ሁኔታ ወይም ደግሞ ፎርምስ ኦፍ ኤነርጂ ከምንለው የመጀመሪያው ኤሌክትሪካል ኤነርጂ የኤሌክትሪክ ጉልበት ማለት ነው ስለዚህ የኤሌክትሪክ ጉልበት አብዛኞቻችሁ እንደምታውቁት ኤሌክትሪክ የተለያዩ ስራዎችን ይሰራልናል ስለዚህ ያ የሚሰራልንን ኤሌክትሪክ ለምሳሌ አንዱን ብናይ የብርሃን የመፍጠር አቅም ወይም ደግሞ ላይቲንግ ሲስተም የምንለው ማለት ነው እዚህ ጋር እንደምታዩት አምፖሉ አለን ስለዚህ አምፖሉ ሲበራ ያሳየናል ይህ የሚበራው ምንድን ነው አምፖሉ የሚበራው የተለያዩ ኤሌክትሮኖች በዚህኛው የአምፖል ዋየር በኩል በሚያልፉበት ጊዜ በሚፈጥሩት ሁኔታ አምፖል የመብራት አቅም ይፈጥራል ማለት ነው ወይም መብራት የመብራት አቅም ይፈጥራል ማለት ነው ስለዚህ ኤሌክትሪክ ወይም ጉልበት እያል የምንጠራው ነገር በምን ፎርም ሊገኝ ይችላል ማለት ነው በኤሌክትሪካል ኤነርጂ ፎርም ሊገኝ ይችላል ማለት ነው ስለዚህ አንዱ መገኛው ይሄ ነው የሚሆነው ሌላኛው ደግሞ ኬሚካል ኤነርጂ ሊሆን ይችላል ስለዚህ ጉልበት የሚገኙ በኬሚካል ኤነርጂ ፎርም ነው ስንል ኬሚካል የሆነ ሪያክሽን በመፍጠር ሊገኝ የሚችል የኢነርጂ አይነት ይሆናል ማለት ነው ለምሳሌ ከሰል በምታነዱበት ሰዓት የምታገኙትን ኢነርጂ ካያችሁት ከሰሉ ነዶ ነው በኋላ ላይ ወደ ሙቀት ወደ ብርሃን ሊቀየር የሚችለው እና ስለዚህ በኬሚካል ሁኔታ የሚገኝ የኢነርጂ አይነት ነው ሌላኛውንም በደንብ ብታስሰውሉት ደግሞ እንግዲህ ያስቡት ምግብ እኛ የሰው ልጆች አሁን እንድናወራ እንድናይ እንድንንቀሳቀስ እንድናድግ ከቦታ ቦታ የሚኖረንን የማንኛቸውንም እንቅስቃሴ ልንፈጥር የምንችለው የሆነ ጉልበት አግኝተ ነው ያንን ጉልበት ደግሞ በምን አይነት ሁኔታ ነው ያገኘነው ማለት ነው ያንን ጉልበት ያገኘነው ደግሞ በኬሚካል ኤነርጂ ነው እንግዲህ ምግቡን በላ ነው ስለዚህ ምግቡ ወደ ኬሚካል ኤነርጂ ከተቀየረ በኋላ ልክኛ እንድናወራ እንድናይ እንድንንቀሳቀስ እንድንሰራ ያደርገናል ማለት ነው ስለዚህ ከምግብ የምናገኘው ኤነርጂ በራሱ ምን አይነት ኤነርጂ ነው ማለት ነው የኬሚካል ኤነርጂ አይነት ሁኔታ ነው ማለት ነው እሱን ማየት እንችላለን ሌላኛው ደግሞ በኒውክለር ኤነርጂ ወይም ደግሞ የኒውክሌር ጉልበት እያን የምንጠራው ይሆናል እዚህ ጋር እንደምታዩት ሪያክተር ቬዝል የምንለባለ የኒውክለር ሪያክት የሚያደርግበት ወይም የሚጸገበርበት ቦታ ይኖሯል ማለት ነው ስለዚህ ይሄ ኒውክለር ሪያክት በሚያደርግበት ጊዜ ከፍተኛ የሆነ እንፋሎት ይፈጥራል ያ እንፋሎት ደግሞ ከፍተኛ የሆነ ፕሬር በተርባይን እዚጋ እንደምታዩት ነው ተርባይኑ ላይ ሲፈጥርበት ተርባይኑ እንዲሽከረከር ነው የሚያደርገው በጭሩ ስለዚህ ይህንን ተርባይን በከፍተኛ ፍጥነት ሲያሽከረክረው ምን ያደረጋ ማለት ነው ይህን የሚሽከረከርን ደግሞ ሽክርክሪት ደግሞ ተቀብሎ ጀነሬተር የምንለው ክፍል ወደ ኤሌክትሪክ ይቀይረዋል ማለት ነው ስለዚህን ወደ ኤሌክትሪክ ከቀየረው በኋላ ልክ እንደምታዩት ነው በኤሌክትሪክ ኬብል አልፎ በኤሌክትሪክ ተሸካሚ ኬብሎች ካለፈ በኋላ መጨረሻ ላይ ከተማዋን እዚች ጋር ከተማ ሲያበራት ያሳየናል ማለት ስለዚህ ጉልበት በተለያየ ፎርም ሊገኝ ይችላል አንድ ጉልበት ደግሞ ከአንደኛው ጉልበት ወደ ሌላ ጉልበት እየተቀየረም ሊሄድ ይችላል ማለት ነው ሌላኛው ደግሞ ጉልበት በሶላር ኢነርጂ ፎርም ወይም ደግሞ በፀሐይ ጉልበት መልክ ልናገኘው እንችላለን ማለት ነው ስለዚህ ሶላር ኤነርጂ የምንለው ብዙዎቻችሁ እንደምታውቁት ለምሳሌ የ ሶላር መቀበያ አራይ ቢኖረን ወይም ደግሞ ልክ እንደምታዩት የሶላር ጉልበት የምንቀበልበት አይነት ፕሌት እዚህ ቢኖረን ይሄ ፕሌት ወይም ደግሞ ይሄ ሶላር እያልን የምንጠራው ፓርት ከፀሐይ የሚያገኘውን ኤነርጂ በመሰብሰብ ወደ ተለያየ ኤሌክትሪክ ጉልበት ይቀይርልን እና ስለዚህ ቤታችን ውስጥ የምናገኛቸውን በኤሌክትሪክ ሊሰሩ የሚችሉ ነገሮችን የምንጠቀምበትን ሲስተም ሊሰጠን ይችላል ማለት ነው ስለዚህ ባጭሩ ጉልበት በተለያዩ ፎርምስ በተለያዩ መንገዶች ሊገኝ ይችላል ወይም ደግሞ በተለያዩ ሁነቶች ላይ ልናገኘው እንችላለን ማለት ነው ስለዚህ አንደኛው ሁን ነው የፀሐይ ጉልበት ነው ማለት ነው ሌላኛው ደግሞ ሄት ኢነርጂ ምን ወይም ደግሞ የሙቀት ጉልበት የምንለው አለ ስለዚህ እንደምታውቁት እሳት ስፔሻሊ በመትጠጉ በሳት ከፍተኛ የሆነ የሙቀት ባህሪ ያሳያ ማለት ነው ስለዚህ ነው ኢትስ አ ፎርም ኦፍ ኤነርጂ ሶው እዚህ ጋር እንደምታዩት ለምሳሌ አምፖል ሲበራ ካያችሁ አንደኛው ብርሃን አንድ ራሱን ይቻላል ኢነርጂ ነው ሌላኛው ደግሞ ሙቀቱ የራሱ የሻማ ሙቀት ደግሞ በራሱ ነው ማለት ነው ሌላ አይነት ኤነርጂ ነው ማለት ነው ስለዚህ በሙቀት መልክም ይገኛል ማለት ነው ኤነርጂ ሌላኛው ደግሞ ሳውንድ ኤነርጂ ምንለል የድምፅ ጉልበት አሁን ለምሳሌ ሳውራ የሚሰማችው ነገር ይሄ ራሱ ጉልበት ነው ድምፅ ነው እዚ ጋር የሚሰማችሁ ማንኛቸውም ነገሮች የተፈጠሩት የራሳቸው የሆነ ጉልበት አላቸው ያማለት ስራ አለ ማለት ነው እዚጋ ጉልበት ማለት ምን ማለት ነው እነሱ የሚገኙበት ሁኔታ ወይም እነሱ ያንን ድምፅ ለመፍጠር የሆነ ሜካኒዝም እንደተጠቀሙ በደንብ አንደርስታንድ ማድረግ ትችላላችሁ ማለት ነው ስለዚህ ጉልበት በምን ፎርም ሊገኝ ይችላል ማለት ነው በሳውንድ መልክ ወይም ደግሞ በድምጽ መልክም ሊገኝ ይችላል ማለት ነው በጣም ብዙ አይነት የጉልበት መገኛ ነገሮች አሉ ሌላኛው ደግሞ ዌንድ ኢነርጂ ምንለዋለን ወይም ደግሞ የንፋስ ጉልበት እያልን የምንጠራው ማለት ነው አብዛኞቻቸው አይታችሁት የምታውቁ ከሆነ የዚህን አይነት ተርባይን ንፋስ በሚነፍስበት ጊዜ የንፋሱን ፍጥነት በመጠቀም ራሱን በማሽከርከር ከዛ ወደ ጀነሬተሩ ልከውእና ጀነሬተሩ ደግሞ የራሱን ኤሌክትሪክ እንዳመነጭልን በማድረግ የምናገኝበት አንድ ሲስተም አለ ማለት ነው ስለዚህ ከንፋስ የሚገኝም ጉልበት እንዳለ በደንብ እንረዳለን ማለት ነው ስለዚህ ጉልበት በተለያዩ ነገሮች ሊገኝ ይችላል የሚለውን በደንብ ያሳየናል ማለት ነው ሌላኛው ደግሞ ጉልበት በምን ሊገኝ ይችላል ብለን ስናስበው በሜካኒካል ኤነርጂ ፎርም ወይም የሜካኒካል ጉልበት ብለን በምንጠራው ፎርምም ሊገኝ ይችላል ማለት ነው እዚ ጋር ሜካኒካል ኤነርጂ የሚለው በሌላ ቪዲዮ በደንብ ሊገለጽ ይችላል ስለዚህ ሁለት አይነት የሜካኒካል ኤነርጂ ሲኖሩናል አንደኛው kinetic ኤነርጂ ወይም ደግሞ የእንቅስቃሴ ጉልበት የምንለው ሲሆን ሁለተኛው ደግሞ potential ኤነርጂ ወይም ደግሞ ከከፍታ ቦታ አንፃር ሊገኝ የሚችል ጉልበት ብለን በሁለት ልንከፍላቸውን እንችላለን ማለት ነው እነሱ ምንድናቸው የሚለውን በዛሬው ሃይላይት የሆነ ነገር እናያለን የተወሰኑ ነገሮችን እን እዚህ ጋር ለምሳሌ አሁን እንደምታዩት አንድ ቦል እዚህ ጋር ከፍ ያለ ቦታ ኤች ሄት ብለን እዚህ ጋር ብለን ያስቀመጥነው ነገር ከመሬቱ ወለል ወይም ከስር ይሄ ኦብጀክት ከሚያርፍበት በላይ ምን ያክል ከፍታ ላይ እንዳለ የሚያሳይ ነው ማለት ነው። ስለዚህ እዚህ ጋር ከፍ ብሎ በመቀመጡ ምክንያት ብቻ ጉልበት አለው? እንዴት ነው ጉልበት አለው ብለን ልንጣረ የምንችለው ጉልበት የሚኖርበት ምክንያት ምንድነው? ይህ ኦብጀክት ለምሳሌ ተለቆ ወረታች ቢወርድ ከፍተኛ የሆነ ስራ የመስራት አቅም አለው አይደለ? ስለዚህ ያ ማለት ለምሳሌ እቃታች ቢኖር እቃ የመስበር አቅም ይኖረዋል ኦር የሆነ ነገር ቢኖር እዛ ኦብጀክት ላይ በሚያርፍበት ሁኔታ ከፍተኛ ኢምፓክት የመፍጠር ድምፅ የመፍጠር ወር የተለያየ ነገር የመፍጠር አቅም ይኖረዋል ማለት ነው ከፍ ያለ ቦታ ላይ በመቀመጡ ምክንያት ብቻ ማለት ነው ስለዚህ ወደ ታሽ በሚወርድበት ጊዜ ከፍተኛ የሆነ ስራ ሊሰራ ስለሚችል ከከፍታ ቦታ አንጻር ወይም እሱ ከፍ ብለው በመቀመጡ ብቻ ምን ሊኖረው ይችላል ማለት ነው ጉልበት ይኖረዋል እሱን ጉልበት ምን እንለን ፖቴንሻል ኤነርጂ ያል ማለት ነው ስለዚህ እዚህ በደንብ ካያችሁት አሁን ይሄንን ብናንቀሳቀሰው ልክ እንደምታዩት ስለዚህ ወደ ላይ ወደ ታች ማለት ነው አሁን ከላይ ተነስቶ ወደታች ሲወርድ ምን አለ እንደምታዩት ፍጥነቱ በጣም እየጨመረ ይወጣል አይደል ፍጥነቱ እየጨመረ ሲመጣ ደግሞ ከእንቅስቃሴው አንፃር የሚኖረው ያ ማለት ከፍተኛ የሆነ ፍጥነት ያላቸው አካላት ደግሞ ከፍተኛ የሆነ ምን አላቸው ማለት ነው የእንቅስቃሴው ጉልበት ኦር ካይኔቲክ ኢነርጂ ይኖራቸዋል ማለት ነው ስለዚህ ይሄ ኦብጀክት አሁን ሁለቱንም አይነት ኢነርጂ ይዟል አንደኛው ኢነርጂ ከፍ ያለ ቦታ ላይ ሲቀመጥ ፖቴንሻል ኢነርጂ ይሆናል ልክ ታች መሬት ላይ ሲደርስ ደግሞ ሄይቱን ሲጨርስ ደግሞ ምን ጉልበት ይዞ ይመጣል ማለት ነው ከፍተኛ የሆነ ኬኔቲክ ኤነርጂ ወይም የእንቅስቃሴ ጉልበት ይዞ ይመጣል ማለት ነው እዚህ ጋር የሚኖረው ጉልበት የሜካኒካል ኤነርጂ ብለን የምንጠራው ጉልበት ተመሳሳይ ነው አንድ አይነት ነው ከላይም ተቀመጠ ከታችም ተቀመጠ አንድ አይነት ነገር ነው ለምንድን እንደዛ የሚሆንበት ምክንያት ኢነርጂው በራሱ ከላይ ከፍ ብሎ ሲቀመጥ ከፍተኛ ሆነ ፖቴንሻል ኤነርጂ ነበረው በኋላ ላይ ደግሞ እንቅስቃሴ በሚሆንበት ጊዜ ደግሞ የኬኔቲክ ኤነርጂ ስለሚኖረው ሜካኒካል ኤነርጂ የምንለው ደግሞ የሁለቱ ኤነርጂዎች ድምር ነው ኬኔቲክ ኤነርጂ እና ፖቴንሻል ኤነርጂ አንድ ላይ ሲደመር ምን ይሆናል ማለት ነው ሜካኒካል ኤነርጂ ይሆናል ማለት ነው ስለዚህ ይህ ኦብጀክት አንደኛ በከፍተኛ ቦታ በመቀመጡ ምክንያት ሁለተኛ በመንቀሳቀሱ ምክንያት የሜካኒካል ኤነርጂ ይኖረዋል ማለት ነው ስለዚህ ኬኔቲክ ኤነርጂ ኦር ፖቴንሻል ኤነርጂ ያልን የምንጠራቸው ከቦታ አንጻርና ከእንቅስቃሴ አንጻር ሊኖሩ የሚችሉ የኤነርጂ አይነቶችን ነው ማለት ነው ስለዚህ ጉልበት በተለያየ መንገድ በተለያየ ፎርምስ ሊገኝ እንደሚችል በደንብ አይተናል እናንተም በአካባቢቸው የምታገኟቸው ነገሮች በደንብ አስተውሏቸው በምን በምን አይነት ፎርም ኢነርጂ ሊገኝ እንደሚችል ያስረዷቸው ይችላሉ ማለት ነው ስለዚህ ዛሬውን ቪዲዮ ለማጠቃለል ያክል ኢነርጂ በምን በምን አይነት ፎርም ይገኛል የሚለውን በደንብ አይተናል ስለዚህ በኤሌክትሪክ ጉልበት ሊገኝ ይችላል ሊሆን ይችላል በኬሚካል ኤነርጂ ሊገኝ ይችላል በኒክሌር ኤነርጂ ሊገኝ ይችላል በሶላር ኢነርጂ ሊገኝ ይችላል በሂት ኢነርጂ ወይም ደግሞ የሙቀት ጉልበት በምንለው ሊገኝ ይችላል በሳውንድ ኢነርጂ ወይም ደግሞ ጉልበት ሊገኝ ይችላል ብለናል ሌላኛው ደግሞ በዌንድ ኢነርጂ ወይም ደግሞ በንፋስ ጉልበት ሊገኝ ይችላል እንዲሁም በተጨማሪ ደግሞ በሜካኒካል ኤነርጂ ያማለት በሜካኒካል ኤነርጂ ስንል በኬኔቲክ ኤነርጂ እና በፖቴንሻል ኤነርጂ ወይም በእንቅስቃሴ ና በከፍታ ቦታ ላይ በሚገኝ የጉልበት ሁነቶች ወይም ፎርምስ ሊገኝ እንደሚችል በደንብ አይተናል ማለት ነው በደንብ መረዳት ያለባቸው ነገር ደግሞ ከዚህ በተጨማሪ ኢነርጂ በአንድ ፎርም ብቻ ላይ ይገኝ ይችላል ግልጽ ነው ከአንዱ ፎርም ወደ ሌላኛው ፎርም እየተቀየረ ሊሄድ ይችላል ማለት ነው እነዚህን ነገሮችም በሌላ ቪዲዮ በደንብ ኢንዲቴል የምናያቸው ነገሮች ናቸው የሆኑት ለዛሬው ግን ዲፈረንት ፎርምስ ኦፍ ኢነርጂ በመን መልኩ ይገኛል ሰው እነዚህን ነገሮች በደንብ አስተውሏቸው በሌላም ቪዲዮ እንደዚህ አይነት ነገሮችን እንሰራለን ሰ ለዛሬው የነበረን ነገር እዚጋ ይበቃል ማለት ነው ሰላም